14ኛው የኢትዮጵያ ባህል ስፖርቶችና 10ኛው የባህል ስፖርቶች ፌስቲቫል በደቡብ ጎንደር ዞን ደብረ ታቦር ከተማ አስተናጋጅነት መካሄዱን ቀጥሏል። አምስቱ ክልሎችና ሁለቱ ከተማ አስተዳደሮችም ባህላዊ በሆኑ ጭፈራዎቻቸው ታጅበው በ11ዱ የባህላዊ ስፖርቶች እየተፎካከሩ እስከ ግንቦት 14 2008 የሚቆዩ ይሆናሉ። የውድድሩ ተሳታፊዎችም ወደ ደብረ ታቦር ሲገቡና በውድድሩም እየታየ ያለው መልካም ስፖርታዊ ጨዋነትና የበጎ ፈቃደኞች ስራ መልካም የሚባል ነው። የኢትዮጵያ ባህል ስፖርቶች ፌዴሬሽን ፕሬዚዳንት ኢንጂነር ሰለሞን አስፋው ይናገራሉ። እውነተኛ የእንግዳ አቀባበል ያሳየበትና ሁሉም ተሳታፊ ክልሎችና ከተማ አስተዳደሮች አሁንም ግምገማ በመናደርግበት ሰዓት ሁሉም ማለት ይቻላል በጣም ደስተኛ እንደነበሩ በአቀባበሉ፣ በመስተንግዶ፣ በጨዋነቱ እና በዛ ነገር ሁሉም ክልሎች ደስተኛ እንደነበሩ እየነገሩ ነው ያለው። በጎ ፈቃድ አምባሳደሮቻችን እየበዙልን እንዲሄዱ እንፈልጋለን። ያንንም ታርጌት እንግዲህ መተናል፣ ግቡን መተናል ብለን እናስባለን። ባህላዊ ስፖርቶች በዋናነት ያርሶ አደሩን ባህልና ወግ የሚያሳዩ ቢሆንም አሁን ላይ ከተማ አስተዳደሮችም ጠንካራ ተፎካካሪዎች እየሆኑ ነው። በቀጣይም የባህላዊ ስፖርቶችን የኦሎምፒክ ስፖርቶች ማድረግና ጠንካራ ስራም እየተሰራ እንደሆነ ነው ፕሬዚዳንቱ የሚናገሩት። እነዚህ ውድድሮች የኦሎምፒክ ስፖርት ይሆናሉ ብለን ነው ናስቡ። ይሄ የማይሆን ነገር አይደለም፣ የሚሆን ነገር ነው። የኦሎምፒክ ስፖርቶችን ማጥናት ነው። የኦሎምፒክ ስፖርቶች እንዴት እዚህ ደረሱ ብለን ብናስብ እና እያንዳንዱን የኦሎምፒክ ስፖርት ብናጠነው መነሻው ከአንድ ሀገር ነው እንጂ ቀጥታ እዛ ሄዶ የተቀመጠ ፔስት የተደረገ ነገር አይደለም። የአንድ ሀገር ባህላዊ የነበረ ስፖርት ዳብሮ አድጎ በኦሎምፒክ ኮሚቴ ተጠይቆ ነው እዛ ጋር የደረሰው። እኛም ወደዛ መሄድ አለብን ብለን የምናስበው ባህላዊ ጨዋታዎቻችንና ስፖርቶቻችን ለቱሪዝም እድገታችን በሚል መሪ ቃል እየተካሄደ ያለው ይህ 14ኛው የኢትዮጵያ ባህላዊ ስፖርቶችና ፌስቲቫልም እስከ ግንቦት 14 ይቀጥላል። ለአማራ ቴሌቪዥን ለተጠናከረው የስፖርት ዘገባ ደግነት መኩሪያ ነኝ ከደብረ ታቦር።